ሀይ ሀይ፣ ሰላም ናችሁ? እንዴት ናችሁ ተማሪዎች? ዛሬ ይዤላችሁ የቀረብኩት የአስረኛ ክፍልን ነው። ሰመራይዝ አደርጋለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉት። ቴታ ፎር ዚስ አንግል ሳይን ቴታ ዲፊኒሽኑ ኦፖዚት ኦቨር ሃይፖተነስ ስለሆነ ይሄ ነው። የሳይን ሪስፕሮካል ደግሞ ኮሴክ ነው፣ ኮሴክ ቴታ ነው። ስለዚህ ስንገለብጠው አር ኦቨር ዋይ ይመጣል ማለት ነው። ሌላ ደግሞ ኮስ ቴታ ዲፊኒሽኑ ኤክስ ኦቨር አር ነው። አጀሰንት ኦቨር ሃይፖተነስ ስለሆነ ነው። ሪስፕሮካል ስናደርገው ደግሞ ሴክ ቴታ ማለት አር ኦቨር ኤክስ ነው። ሌላ ደግሞ ታን ታን ቴታ ማለት ዋይ ኦቨር ኤክስ ነው። ስለዚህ የታን ሪስፕሮካል ኮት ነው። ኮት ቴታ ዊች ኢዝ ኤክስ ኦቨር ዋይ ይሆናል ማለት ነው። ኤክስ ኦቨር ዋይ። ስለዚህ እነዚህኛዎቹ ቤዚክ ዴፊኒሽን ናቸው፣ ሳይን፣ ኮስ፣ ታን። ሌላ ደግሞ በዚህ ሳይድ ደግሞ ምን አለ ማለት ነው? ሪስፕሮካላቸው አለ ማለት ነው። ሪስፕሮካል ፈንክሽኖች ናቸው እነዚህኛዎቹ የዚህ። ስለዚህ እነዚህ ስድስቱን ትሪግኖሜትሪክ ፈንክሽን ወሳኝነት አላቸው ካልኩሌት ስናደርግ ቫሊዎቹ ላይ ማለት ነው። ሌላ ደግሞ ሰመራይዝ የሚያደርገው ሳይን፣ ሳይን ሲል ፖዘቲቭ ነው ኔጌቲቭ ነው ለማለት ነው እዚህ ኤክስፕሬሽን ላይ። ስለዚህ ሳይን፣ ኮስ ኤንድ ታንጀንት ፈርስት ኳድራንት ላይ ሶስቱም ምንድን ናቸው? ፖዘቲቭ ናቸው። ኢን ዘ ሰከንድ ኳድራንት ደግሞ ሳይን ብቻ ነው ፖዘቲቭ። ያ ማለት ሪስፕሮካሉ ፖዘቲቭ ነው ነው ኮሴክ ሪስፕሮካሉ ነው። እንደገና ደግሞ ኢን ዘ ሰርድ ኳድራንት ታንጀንት ነው ፖዘቲቭ። ስለዚህ ታንጀንት ሪስፕሮካል ደግሞ ኮታንጀንት ነው፣ እሱም ፖዘቲቭ ነው ማለት ነው። ኢን ዘ ፎርዝ ኳድራንት ደግሞ ኮሳይን ነው። የኮሳይን ሪስፕሮካል ደግሞ ማን ነው? ሴክ ነው። ስለዚህ እዚህ ጋር ኮንሲደር ማድረግ ያለብን በአንድ ኳድራንት ላይ ከአራቱ ሁለቱ ፖዘቲቭ ናቸው፣ ሶሪ ከስድስቱ ሁለቱ ፖዘቲቭ ናቸው፣ የቀሩት አራቱ ምንድን ናቸው ማለት ነው? ኔጌቲቭ ናቸው የሚሆኑት ነው። ስለዚህ ይሄ ለመያዝ ነው። ያው ኦል ስቱደንት ቴክ ኬሚስትሪ በሚለው መያዝ ትችላላችሁ። ናይን ላይ ሲመጣ ሪቫይስ የሚያደርገው ፈንክሽን ኦፍ ኔጌቲቭ አንግልስ ነው። ስለዚህ የኔጌቲቭ አንግሎች ኢፍ ቴታ ኢን ስታንዳርድ ፖዚሽን ከሆነ ሳይን ኦፍ ኔጌቲቭ ቴታ ማለት ኔጌቲቭ አውትሳይድ ነው። ታንም በተመሳሳይ ታን ኦፍ ኔጌቲቭ ቴታ ማለት ኔጌቲቭ ታን ቴታ ነው። ኮስ ላይ በሚሆንበት ጊዜ ግን ኮስ ኔጌቲቭ ቴታ እና ኮስ ቴታ ኢኳል ነው። ስለዚህ ይሄ ለሪስፕሮካሉም ይሰራል፣ ለሴክም አንድ አይነት ነው ማለት ነው። ሴክ ኔጌቲቭ ቴታ እና ኮሴክ ቴታ ተመሳሳይ ይሆናል። እዚህ ጋር ስንመጣ ኮታንጀንት፣ እዚህ ጋር ስንመጣ ኮሴክ ይሰራል። ሌላ ደግሞ ኮምፕሊመንተሪ አንግል። ኮምፕሊመንተሪ አንግል ማለት ሲምፕሊ ዘ ሰም ኦፍ ቱ አንግልስ ዊች ኢዝ 90 ዲግሪ ማለት ነው። ቱ አንግልስ ሄድ ቱ ቢ ኮምፕሊመንተሪ ኢፍ ዜር ሰም ኢኳል ቱ 90 ዲግሪ። እዚህ ጋር ኤክስፕረስ ያደርገዋል። አልፋ እና ቤታ ኮምፕሊመንተሪ አንግል ከተባሉ ስለዚህ ሳይን አልፋ እና ኮስ ቤታ እኩል ነው ነው። ለምሳሌ እዚህ ጋር ሳይን 30 በስፔሻል አንግል ካልኩሌት ስናደርገው ሀፍ ነው። እንደገና ደግሞ ኮስ 60 ካልኩሌት ሲደረግ ይሄም ሀፍ ነው። ግን የነዚህ የሁለቱ ድምር ስንት ነው ማለት ነው? 90 ዲግሪ ነው ማለት ነው። ስለዚህ ከዚህ ኮንክሉድ የምናደርገው ሳይን 30 እና እንደገና ደግሞ ኮስ 60 ዲግሪ እነዚህ ሀፍ ሀፍ ነው የሚመጡ ዘሴም ነው ነው። ሲሚላርሊ ኮስ አልፋ እና ኮስ ቤታ ቦታ ቢቀያየሩ ዘሴም ነው። ታን አልፋ እና እንደገና ደግሞ ዋን ኦቨር ታን አልፋ። ዋን ኦቨር ታን አልፋ ማለት ማን ማለት ነው? ኮት ነው ሪስፕሮካሉ። ስለዚህ ኮት ቤታ ጋራ ማለት ነው። ስለዚህ ታን አልፋ እና ኮት ቤታ ኢኳል ናቸው ነው። በሪ ሌቨል ላይ ሪፈረንስ አንግል ያው ቴታ አር የምንለው ነው። እንደዚህ ጋር ነው ያው ዲስክራይብ ስናደርገው ሰብስክሪፕት ነው የሚሆነው። ኢፍ ቴታ አንግል ኢን ስታንዳርድ ፖዚሽን ከሆነ ሁዝ ተርሚናል ሳይድ ዳዝንት ሌይስ ኦን አይዘር ኮኦርዲኔት አክሲስ ዘን ዘ ሪፈረንስ አንግል ቴታ አር ማለት ነው። ፎር ቴታ ፖዘቲቭ መሆን አለበት፣ አኪዩት መሆን አለበት ማለት ነው። ፎርምድ ባይ ዘ ተርሚናል ሳይድ ኦፍ ቴታ ኤንድ ዘ ኤክስ አክሲስ ነው የሚለው። እንዴት ካልኩሌት እንደሚደረግ አይተናል። ነምበር 12 ላይ ስንመጣ ደግሞ ዘ ቫሊዩ ኦፍ ትሪግኖሜትሪክ ፈንክሽን። ስለዚህ ስድስት ትሪግኖሜትሪክ ፈንክሽን አለ፣ እነሱም ቫሊዩ ማለት ነው። ፎር ዘ ጊቨን አንግል ኤንድ ዘ ቫሊዩ ኦፍ ዘ ኮረስፖንዲንግ ትሪግኖሜትሪክ ኦፍ ዘ ሪፈረንስ አንግልስ አር ዘ ሴም ኢን ዘ አብሶሉት ቫሊዩ በት ዘይ ሜ ዲፈረንት ኢን ሳይን። ስለዚህ አብሶሉት ቫሊዩ በሚሆንበት ጊዜ ሴም ሊሆን ይችላል፣ ግን ዲፈረንት ይኖራቸዋል። በምን? በሳይን ላይ ማለት ነው። አንዱ ፕላስ አንዱ ኔጌቲቭ ሊሆን ይችላል። ነምበር 13 ላይ ስንመጣ ቅድም ኮምፕሊመንተሪ አይተን ነበረ፣ ድምሩ 90። አሁን ደግሞ ሰፕሊመንተሪ ነው፣ ድምራቸው 180 የሆነ ማለት ነው። ቱ አንግልስ ሴድ ቱ ቢ ሰፕሊመንተሪ ኢፍ ዜር ሰም ኢኳል ቱ 180 ዲግሪ ነው። ኢፍ ቴታ ኢዝ ዘ ሰከንድ ኳድራንት፣ ሰከንድ ኳድራንት ከሆነ ምን ማለት ነው? ኢን ዘ ሰከንድ ኳድራንት ቴታ ሪፈረንስ አንግል ፎርሙላ 180 ማይነስ ቴታ ማለት ነው ይሄ ቫሊዩ። ስለዚህ ሳይን 180 ማይነስ ቴታ ሰከንድ ኳድራንት ላይ ሳይን ምንድን ነው? ፖዘቲቭ ነው። ስለዚህ ሳይን ቴታ ጋር እኩል ነው የሚሆነው ነው ይሄ አንድ። ሁለተኛ ደግሞ ሳይን
180 minus theta አሁንም ሰከንድ ኳድራንት ነው ይሄ የሚያሳየው ሰከንድ ኳድራንት ላይ ሶሪ እዚህ ጋራ ሳይን ሳይሆን cos ነው ስለዚህ cos ምንድነው የሚለው ነገር በመናይበት ጊዜ ሰከንድ ኳድራንት ላይ ኔጌቲቭ ነው ስለዚህ ከcos theta ጋራ ሌላ ደግሞ tan tan 118 minus theta ሰከንድ ኳድራንት ነው ይሄም የሚያሳየን ኔጌቲቭ tan theta ጋራ ኢኳል ነው ነው እና እዚህ ጋር express ይደረግ ኔጌቲቭ ለምን አሳየ ለሚለው እዚህ ውስጥ ያለው ሰከንድ ኳድራንት ስለሆነ ነው እዚህ ጋር ሰከንድ ኳድራንት ስለሆነ ፖዚቲቭ ነው ማለት ነው እዚህ ጋር ነምበር 14 ላይ ጠቅለል የሚያደርገው ኮተርሚናል አንግልስ ምንድነው የሚለው ነው ያያል ኮተርሚናል አንግልስ አር አንግልስ ኢን ስታንዳርድ ፖዚሽን አንግል ዊዝ ኢኒሻል ሳይድ ኦን አ ፖዚቲቭ ኤክስ አክሲስ ይሆንና ዛት ኦፍ ኮመን ተርሚናል ሳይድ ስለዚህ ኢኒሻሉ ከፖዚቲቭ አክሲስ ተነስቶ ኮመን ተርሚናል ሳይድ ካላቸው ይሄ ኮተርሚናል ነው ስለዚህ ኮተርሚናል አንግልስ ሃቭ ዘ ሴም ትሪግኖሜትሪክ ቫልዩ ይሄ ወሳኝነት አለው ስንሰራበትም ነበረ ሌላ ደግሞ ዘ ዶሜን ኦፍ ሳይን ፈንክሽን የሳይን ፈንክሽን ዶሜን ምንድነው ኦል ሪል ነምበር ነው ማንኛውም ቫልዩ ብትተኩ ዋይ ዲፋይን ይሆናል ነው ዘ ሬንጅ ኦፍ ሳይን ፈንክሽን ደግሞ ቢትዊን ማይነስ 1 ኤንድ 1 ነው ሌላ ነምበር 18 ላይ ዘ ግራፍ ኦፍ ሳይን ፈንክሽን ሪፒት ኢትሰልፍ አፍተር 360 ዲግሪ ኦር 2 ፓይ ራዲያን ስለዚህ ዋን ኮምፕሊት ሳይክል የሚባለው 2 ፓይ ራዲያን ላይ ነው ማለት ነው ሌላ ደግሞ ዘ ዶሜን ኦፍ ኮሳይን ስንመጣ ኦል ሪል ነምበር ነው እንደ ሳይን ፈንክሽን ሁሉ ማለት ነው ሬንጁም በተመሳሳይ ከማይነስ 1 እስከ 1 ድረስ ነው እንደ ሳይን ፈንክሽን ማለት ነው ረኛው ላይ ስንመጣ ፋይንድ ዘ ቫልዩስ ኦፍ ኢች ኦፍ ፎሪንግ ነው የሚለው ለምሳሌ ኤ ላይ ስንሰራው ሳይን ኦፍ ኔጌቲቭ 120 ዲግሪ ነው የሚለው ስለዚህ እዚህ ጋር ስትሰሩ ሁለት ነገሮች ኮንሲደር ማድረግ አለባችሁ አንደኛ ኔጌቲቭ አንግል አይተናል ቀደም ስለዚህ ኔጌቲቭ ከሆነ ሳይን ለብቻ ይወጣና ሳይን ሴንቲሜትር ማለት ነው 120 ዲግሪ ይሄ አንዱ ሜተድ ነው ሁለተኛው ሜተድ ደግሞ ሳይን ባለበት ራሱ ካልኩሌት ማድረግ ትችላላችሁ ማለት ነው ስለዚህ በዚህ መሰረት ስንሰራ 120 ዲግሪ ስንተኛ ኳድራንት ነው ኢን ዘ ሰከንድ ኳድራንት ነው ያለው እዚህ ውስጥ ነው የሚካተተው ስለዚህ ሪፈረንስ አንግል ኢን ዘ ሰከንድ ኳድራንት 180 ሲቀነስ ሶሪ 180 ሲቀነስ ቴታ ነው ያለበት ሁለት ነገር ነው ኮንሲደር ማድረግ አለብን አንደኛ ይሄንን ሪፈረንስ አንግል ፎርሙላ መፈለግ አለብን ሁለተኛ ደግሞ የዚህን ሳይን መፈለግ አለብን ማለት ነው ስለዚህ ቴታ ሪፈረንስ አንግል ፎርሙላ 180 ሲቀነስ 120 ስለዚህ ሴንቲሜትር ማለት ነው 60 ዲግሪ ነው ሪፈረንስ አንግሉ ስለዚህ በ120 በሚለው ቦታ ላይ ምን እንተካለን ማለት ነው 60 ዲግሪ እንተካለን ማለት ነው ሌላ ደግሞ ሳይኑ ፖዚቲቭ ነው ኔጌቲቭ ነው የሚለው ማየት አለብን ሰከንድ ኳድራንት ላይ ፖዚቲቭ ስለሆነ እንዳለ ፖዚቲቭ ነው እናደርገው አለበለዚያ ኔጌቲቭ ከሆነ ኔጌቲቭ ኔጌቲቭ ፖዚቲቭ ነው የሚያደርገው ለዛ አሁን ምን አደረግነው ሪፈረንስ አንግል ሆነ አኪዩት ሆናል ፖዚቲቭ ሆናል ቫልዩ ማወቅ ይቻላል ማለት ነው ይሄን ስለዚህ ሳይን 60 ስፔሻል አንግል ነው ቫልዩ ኔጌቲቭ ራዲካል 3 ኦቨር 2 ይመጣል ማለት ነው በተመሳሳይ ለምሳሌ ቢ ላይ cos 600 ነው የሚለው ይሄንን በመፈልግበት ጊዜ መጀመሪያ 600 greater than 360 ነው በት ሌዛን 720 ስለዚህ ከ 600 ላይ 360 እንቀንሳለን ማለት ነው ይሄ 0 4 5 ለሚሆን 2 ስለዚህ ይሄና ይሄ ዘ ሴም ቫልዩ እንዳላቸው ቀድመን አይተናል ለዛ cos 240 ለዛ ሁለት ነገሮችን ነው የምናየው አሁንም አንደኛ 240 እናየዋለን ስንተኛ ኳድራንት ነው የሚታየው ሰርድ ኳድራንት ነው ኢን ዘ ሰርድ ኳድራንት ሪፈረንስ አንግል ፎርሙላ ያስፈልገናል ስለዚህ ሪፈረንስ አንግል ፎርሙላችን በምንድን ነው ካልኩሌት የምናደርገው ስንል ቴታ ማይነስ አር ነው ቴታችን 240 ነው ሲቀነስ ሶሪ አር ሳይሆን 180 ማለት ነው ይሄንን ስለዚህ ከ240 ላይ 180 ስትቀንሱ 60 ይመጣል ማለት ነው 60 ዲግሪ ይመጣል ስለዚህ በዚች 240 በሚለው ቦታ ላይ 60 ዲግሪ እንተካለን ሌላ ደግሞ ኮስ ኮስ ሰከንድ ኳድራንት ላይ ፖዚቲቭ ነው ኔጌቲቭ ነው የሚለውን ነገር ማየት አለብን ማለት ነው ስለዚህ ሰከንድ ኳድራንት ሶሪ ሰርድ ኳድራንት ላይ ነው ያለነው ስለዚህ ኔጌቲቭ ነው ኮስ ለዛ እቺን ቫልዩ ነው የምናነባት ኔጌቲቭ ሩት 3 ኦቨር 2 ማለት ነው የሚመጣው ኦኬ አንድ እንጨምር ኤፍ ላይ ኔጌቲቭ ሲኖረው እንዴት ካልኩሌት እናደርጋለን የሚለውን እኔ ኦኬ ኤፍ ላይ ኮት ነው ኔጌቲቭ 420 ስለዚህ ሲሚላርሊ ከ360 ስለሚበልጥ 420 360 እናቀናንሳለን ማለት ነው ይሄንን 0 ከ12 ላይ 6 ነው የሚመጣው ስለዚህ ይሄ ኤግዛክትሊ ከኮት ኔጌቲቭ 60 ጋር እኩል ነው ማለት ነው አንድ ሪቮሉሽን ከዞረ በኋላ ዚህም ቫልዩ ስለሚኖረው ኮተርሚናል ስለሆኑ ነው ስለዚህ ሁለት አይነት አሰራር አለው ብትፈልጉ ኔጌቲቭን አውትሳይድ ማድረግ ትችላላችሁ ኮት ሶሪ ኮት ኦድ ፈንክሽን ስለሆነ ኔጌቲቭ ኦፍ ኮት 60 ነው
ኮት ማለት የማን ሪስ ቮካል ነው ስንል የታን ሪስ ቮካል ነው ታን 60 ማለት ነው ስለዚህ ታን 60 ደግሞ በምን መጣበት ጊዜ ቺ ቫልዩ ራዲካል 3 ናት ስለዚህ ብትፈልጉ ራሽናላይዝ ማድረግ ትችላላችሁ የዚህን ቫልዩ ስለዚህ ኔጌቲቭ ሩት 3 ኦቨር 3 ይመጣል ማለት ነው የቀሩትንም ሞክሩ መልሱን ፖስት አደርጋለሁኝ እዩት ኤ እስከ ኤፍ ድረስ ያለው ውስጥ የተወሰነ ነበር እንትን ያለው የሰራ ነው የቀሩትን ሞክሩ ኤን ሰርቻለሁ ቢ ተሰርቷል ሌላ ደግሞ ኤፍ ላይ ተሰርቷል ስለዚህ ሲ ዲ እና ሶሪ ሲ ዲ እና ኢን ሞክሯቸው 11ኛ ላይ ስንመጣ ኢቫሉዌት ዘ 6 ትሪግኖሜትሪክ ፈንክሽን ኦፍ ቴታ ኢፍ ቴታ ኢን ስታንዳርድ ፖዚሽን ኢን ተርሚናል ሳይድ ኮንቴይንስ ዘ ጊቨን ፖይንት ነው የሚለን ስለዚህ የኤ ላይ በምንመጣበት ጊዜ የተወሰነውን ምስራና የቀሩትን ትሞክራላችሁ ፖስት አደርግላችኋለሁ መልሱን ስለዚህ 5 ኮማ 12 ነው ያለበት ስለዚህ እዚህ ጋራ 5 from x ነው ስለዚህ x axis ላይ 5 somewhere እዚህ አካባቢ ላይ ቢሆን y axis ላይ እንደገና ደግሞ 12 ይሄን ያው ራፍ ስኬች ነው እየሰራው ያለሁት ፖይንቱ እዚህ አካባቢ ነው ማለት ነው እና እቺኛዋ ፖይንት 5 ኮማ 12 ናት ያለው ስለዚህ አንግል ኢን ስታንዳርድ ፖዚሽን ማለት በሌላ አባባል እቺን ፖይንት ከኦሪጂን ከ00 ጋራ እናገናኛታለን ማለት ነው ከዛን ቨርቲካል ስኬች እናረጋለን ይሄ ያለ እቺኛዋ አንግል ናት ቴታ የምትባለው ስለዚህ እዚህ ጋራ የሚያሳየው የዋይ ቫልዩ 12 ነው ይሄ የዋይ ኮርዲኔት ነው እንደገና ደግሞ ይሄ የሚያሳየው ደግሞ የኤክስ ቫልዩ ነው ይሄ ደግሞ 5 ነው ማለት ነው so ይሄንን r እንበለው ሃይፖተነሱን right angle form ያረጋል ለምን vertical እና horizontal line join የሚያደርግበት point horizontal sorry right angle ይሰራል ማለት ነው so r square equal to 5 square plus 12 square so 5 square which is 25 ነው plus 12 square 100 44 ነው ይሄንን አድ ስናደርገው 169 ነው ከራዲካል በሚወጣበት ጊዜ 13 ይመጣል ማለት ነው ስለዚህ definition for sin በምናይበት ጊዜ sin theta ምን ማለት ነው የሚለውን ስናይ y over r ነው opposite over hypotenuse ማለት ነው ስለዚህ y በዚህ ጊዜ ላይ ያለው value ስንት ነው 12 ነው over 13 similarly እንደገና ደግሞ cos theta adjacent over hypotenuse ነው tan theta ደግሞ opposite over hypotenuse sorry adjacent ነው ማለት ነው ሌላ reciprocal አቸው አሁን ለምሳሌ sin reciprocal cosec ነው ስለዚህ ሪስፕሮካል ሲሆን እዚሁ ነው የምትገለብጡት ማለት ነው 13 ኦቨር 12 ይሆናል የኮስ ቴታ ሪስፕሮካል ደግሞ ሴክ ቴታ ነው ስለዚህ ይሄም 13 ኦቨር 5 ነው የታን ሪስፕሮካል ደግሞ ኮታንጀንት ነው ኮት ቴታ ማለት ነው which is 5 ኦቨር 12 ይሆናል ማለት ነው ይሄ አንድ ዌይ ነው ያው ክሊር አንደርስታንድ እንዲኖራችሁ ነው በዚህ መሰረት ያደረኩት እንጂ እያንዳንዱን ዲያግራም ስኬች ማድረግ አያስፈልግም ማለት ነው ቢዛውት ዲያግራም አንድ ጥያቄ ጂን እንስራ ኦኬ ዊዛውት ዲያግራም ስንሰራ እቺኛዋ የኤክስ ቫልዩ ማለት ናት ይሄ ደግሞ ዋይ ቫልዩ ነው ሶ አር ስኩዌር አርን ካልኩሌት እናደርጋለን ዩዚንግ ፓይታጎረስ ኤክስ ስኩዌር ፕላስ ዋይ ስኩዌር ነው 9 ፕላስ 16 ማለት ነው ይሄንን ስኩዌር ማይነስ 3 ስኩዌር እና ማይነስ 4 ስኩዌር ማድረግ ነው which is 25 ይመጣል አር ኦልዌይስ ዲስታንስ ስለሆነ ፖዚቲቭ ነው መጣት ያለበት ኔጌቲቭ ቫልዩ አይመጣም ስለዚህ 5 ነው ማለት ነው so sin theta for this case y over r ነው y አችን ማይነስ 4 ነው r ደግሞ 5 ነው እንደገና ደግሞ cos theta በምንመጣበት ጊዜ ማይነስ 3 ነው over 5 ነው tan theta ratio ነው sin sorry ማይነስ 4 opposite over adjacent ነው እና ይሄንን simplify በምናደርግበት ጊዜ which is 4 over 3 ይመጣል ማለት ነው ስለዚህ ቤዚክ ትሪግኖሜትሪኮቹን ካገኘን የቀረው ምንድነው ሪስፕሮካል ማድረግ ነው የሳይን ሪስፕሮካል cosec ነው ቴታ ስለዚህ ማይነስ 5 ኦቨር 4 ይሆናል ማለት ነው መገልበጥ ነው እንደገና ደግሞ እዚህ ጋራ sec ቴታ ነው ሪስፕሮካሉ ማይነስ 5 ኦቨር 3 የታን ሪስፕሮካል ደግሞ cot ቴታ ነው ስለዚህ 4 ኦቨር 3 የነበረው 3 ኦቨር 4 ይመጣል ማለት ነው ስለዚህ በዚህ መሰረት የቀሩትን አጠቃላይ መሞከር ይቻላል ብዙም ከባድ አይደለም ማለት ነው ኦኬ ኤን እና እንደገና ደግሞ ጂን ሰርችላችኋለሁ ስለዚህ ሲሚላር ማነር በሆነ ሁኔታ ሌሎቹንም ሞክሩ አሁን ለምሳሌ እንደ ኤች አይነት 0 ስላለው አንዲፋይን ኬዝ ይኖረዋል ምን ማለት ነው እዚህ ጋራ ይሄ የኤክስ ቫልዩ ነው ይሄ ዋይ ቫልዩ ነው ኤክስ 0 ነው ዋይ ቫልዩ ደግሞ 1 ነው ማለት ነው ሶ አር ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ ዋይ ስኩዌር ስለሆነ 1 ነው የሚመጣው ስለዚህ ሳይን ቫልዩ ምንድነው የሚለውን ነገር በምናይበት ጊዜ ሳይን ሬሽዮ ነው ማን ከማን ነው ኢን ዚስ ኬዝ ሳይን ዋይ ኦቨር አር ስለሆነ 1 ይመጣል ኮስ
theta cos theta x over r ስለሆነ 0 ይመጣል tan theta tan ማለት ratio ነው sin over cos ማለት ትችላላችሁ y over r ማለት ነው ስለዚህ undefined ነው ማለት ነው define አይደለም ሰረዝ ያደረኩት undefined የሚለውን express ነው ወይም ደግሞ በጽሁፍ undefined ብላችሁ ተጽፋላችሁ ማለት ነው ስለዚህ የsin reciprocal ማን ነው cosec ነው እዛ cosec theta 1 over 1 1 ነው sec theta 1 over 0 1 over 0 ማለት undefined ነው define አይደለም ማለት ነው undefined ነው እንደገና ደግሞ የtan reciprocal ደግሞ already undefined ነው እዚህ ጋር ግን tan ratio sorry እዚህ ጋር cot ነው የምንፈልገው የ undefined reciprocal አይደለም definition ነው apply የምታደርጉት x over r ነው አሁን sorry y ነው ስለዚህ 0 over 1 ስለሆነ 0 ነው ማለት ነው እና እዚህ ጋር ጥንቃቄ ያስፈልጋል ይሄ ግን undefined ነው የምንለው expression የሚመጣው ስለዚህ እነዚህኛዎቹን መልሶቹን ቼክ አድርጓቸው እያንዳንዱን ማለት ነው ስለዚህ የሰራውላችሁ a g እና h ሌሎቹን ሞክሯቸው ኦኬ ወደ 12ኛው ላይ ስንመጣ let theta an angle in standard position identify the quadrant in which theta belongs the following condition የሚለው ስለዚህ እዚህ ጋር በዋነኛነት የምታዩት ይሄንን ነው ያው all student take chemistry በሚለው መሰረት first quadrant positive ሁሉም ናቸው second quadrant sin ብቻ ነው sin እና reciprocal ማለት ነው የsin reciprocal cosec ነው እንደገና ደግሞ tan tan እና reciprocal cot cos የcos ደግሞ reciprocal ማን ነው የሚለው ነገር ስናይ sec ነው ስለዚህ እነዚህኛዎቹ ኮንሲደር ማድረግ አለባችሁ ማለት ነው ስለዚህ የመጀመሪያው ላይ ስንመጣ ይሄንን ነው የምናየው sin theta negative የሚሆንበት ስለዚህ sin theta negative የሚሆንበት ስንተኛ እና ስንተኛ ኳድራንት ነው ስንል ሶስተኛ እና አራተኛ ኳድራንት ነው የመጀመሪያው ኮንዲሽን ማለት ነው sin theta less than 0 የሚሆንበት ሌላ ደግሞ cos theta less than 0 አሁንም cos theta positive የሚሆነው እዚህ ጋራ ነው ለዛ second እና third ኳድራንት ማለት ነው ምንም የሆነው cos theta less than 0 ስለዚህ ምንድነው የምትወስዱት እዚህ ጋር ኮመኑ ነው ማለት ነው ሁለቱም ጋር የሚገኘው ስለዚህ ሁለቱም የሚገኘው ስንት ነው ሰርድ ነው ስለዚህ ይሄ ኮንዲሽን ሳቲስፋይ የሚያደርጋው ኢን ዘ ሰርድ ኳድራንት ነው ማለት ነው ሌላ ደግሞ እስቲ እዚህ ጋር ዲ ያለውን እንስራ ይሄ ለኤ ነው ዲ ላይ ደግሞ ስንመጣ ሴክ ቴታ ግሬተር ዛን 0 ስለዚህ ሴክ የማን ሪሲፕሮካል ነው የኮስ ሪሲፕሮካል ነው ስለዚህ ኮስ greater than 0 ማለት ደግሞ ፖዚቲቭ ነው ኮስ ፖዚቲቭ የሚሆንበት ፈርስት ኳድራንት እና ፎርዝ ኳድራንት ነው ይሄ ኮንዲሽን ነው ሌላ ደግሞ እዚህ ጋር ይሄን ኮንዲሽን ስንመጣ ኮት ቴታ less than 0 ስለዚህ ኮት ቴታ ኮት ማለት የታን ሪሲፕሮካል ነው ስለዚህ less than 0 የሚሆንበት ደግሞ ይሄ ነው ምን ማለት ነው ሰከንድ እና ፎርዝ ማለት ነው less than 0 የሚሆነው ለዛ ይሄ ሁለቱም ጋር የሚገኘው ኮመን የሆነ ኮንዲሽን አንድ ብቻ ነው ሊሆን የሚችለው ኮመን ኮንዲሽን ስለዚህ ማን ነው ማለት ነው ፎርዝ ኳድራንት ነው ለዛ ይሄኛው ኢን ዘ ፎርዝ ኳድራንት ነው ይሄንን ኮንዲሽን ሳቲስፋይ የሚያደርገው ልክ እንደዛ ቢ ሲ ኢ ኤፍ ሞክሯቸው ኤ እና ዲን ሰርችላችኋለሁኝ ባሳየዋችሁ ሜተድ መሰረት ወይም ደግሞ ሌላ በመታቆትም ቴክኒክ ሊኖር ይችላል እነዚህን ጥያቄዎች ሞክሯቸው 12ኛ መልሳቸው በዚህ መሰረት ነው የሚመጣው ሶስተኛው ላይ ስንመጣ ፋይንድ ዘ አኪዩት አንግል ቴታ ነው የሚለው አኪዩት አንግሉን ነው ቴታውን ካልኩሌት አድርጉ የሚለው እዚህ ጋር ሁሉንም መሰራቸዋለሁኝ የኤ ላይ ስንመጣ ሳይን ሶሪ ሳይን 60 ዲግሪ እና ኦኬ 13ኛው ላይ ስንመጣ ፋይንድ ዘ አኪዩት አንግል ቴታ ነው የሚለን ቴታ ነው ካልኩሌት አድርጉ የሚለው ስለዚህ እዚህ ጋራ አፕላይ የምናደርገው ምንድነው ኤ ቱ ኤፍ ድረስ ኮፈንክሽን ነው ስለዚህ ሁሉንም ለመስራት እንሞክራለን ኮፈንክሽን ምንላቸው መጀመሪያ አይዲያው ምንድነው የሚለውን ነገር ስናይ ኢፍ አልፋ ሶሪ ኢፍ አልፋ ፕላስ ቤታ ኢኳል ቱ 90 ዲግሪ በሌላ አባባል አልፋ እና ቤታ ኮምፕሊመንታሪ አንግል ቢሆኑ ድምራቸው 90 ቢሆን ዘን ዚስ ሪ ኮንዲሽን ኦልዌይስ ትሩ ነው የመጀመሪያው ላይ ሳይን አልፋ እና እንደገና ደግሞ ከኮስ ቤታ ጋራ ኢኳል ነው የሚሆነው ማለት ነው ምሳሌ ሳይን 30 እና ኮስ 61 ነው ማለት ነው ዘ ሴም ቫልዩ ነው ያላቸው ሌላ ደግሞ የሳይን ሪሲፕሮካል ማን ነው ስንል በሪሲፕሮካሉ ነው በቀላሉ የምትይዙት ኮሴክ ነው ስለዚህ ኮሴክ አልፋ የኮስ ሪሲፕሮካል ደግሞ ማን ነው ስንል ሴክ ነው ሴክ ቤታ እነዚህም እኩል ናቸው ስለዚህ የቀረው ደግሞ ታን አልፋ እና
የታን ሪስፖካል ደግሞ ኮት ቤታ እኩል ናቸው ማለት ነው። ስለዚህ እነዚህ ሶስቱ ምን ይባላሉ? ኮፈንክሽን። ምክንያቱም ይሄና ይሄ ዚያር ኮፈንክሽን ናቸው ማለት ነው። ሳይን አልፋ እና ፈንክሽን ሲባል ሙሉ ነው ሳይን ነው። እዚህ ጋር ደግሞ ምናየው ኮስን ነው። ስለዚህ ሁለቱ ፈንክሽኖች ናቸው ሳይን እና ኮስ። አልፋ እና ቤታ ግን አንግል ናቸው። ስለዚህ አልፋ እና ቤታ ድምሩ 90 ከሆነ ሳይን አልፋ እና ኮስ ቤታ ዚያር ኮፈንክሽን ናቸው። ዘ ሴም ቫልዩ ነው ያላቸው ነው። ስለዚህ እነዚህን ብቻ አፕላይ በማድረግ ነው ከኤ እስከ ኤፍ ያለውን የምንሰራው። ስለዚህ ወደ ኤ በምንመጣበት ጊዜ ኤ ላይ ሳይን 60 ዲግሪ ነው የሚለን ሳይን 60 እና ሌላ ደግሞ 1 ኦቨር ኮሴክ። ስለዚህ እዚህ ጋር 1 ኦቨር ኮሴክ የማን ሪስፕሮካል ነው ስንል የሳይን ማለት ነው። 1 ኦቨር ኮሴክ ማለት ሳይን ማለት ነው። ስለዚህ ይሄንን ኤግዛክትሊ ከሳይን ቴታ ጋር አኩል ነው። ስለዚህ ዘ ሴም ቫልዩ ነው ሪፕሬዘንት የሚደረገው። ለዛ የቴታ ቫልዩ 60 ዲግሪ ነው ማለት ነው ይሄ የሚያሳየው። ኦኬ፣ ሌላ ወደ ቢ ላይ በምንመጣበት ጊዜ ሳይን ቴታ እና ኮስ ቴታ ነው ያለው። ስለዚህ ሳይን ቴታ እና ኮስ ቴታ እኩል ናቸው ብሎ ነው የሰጠን። ስለዚህ እዚህ ጋር የሚያሳየው ሳይን ቴታ እና ኮስ ቴታ እኩል ናቸው አለ ማለት። በሌላ አባባል ይሄና ይሄ ሁለቱን ስንደምራቸው ቴታ ፕላስ ቴታ ስንት መምጣት መቻል አለበት? 90 ዲግሪ መምጣት መቻል አለበት። ለምን ለሚለው አሁን እዚህ ጋር ይሄና ይሄንን እኩል ናቸው ካልን አልፋና ቤታ ድምራቸው 90 ነው ማለት ነው። በዛ መሰረት ነው። ስለዚህ ቱ ቴታ እኩል ይሆናል 19። ይሄንን በምናካፍልበት ጊዜ ቴታ ስንት ይመጣል? 45 ዲግሪ ይመጣል ማለት ነው። ያው ቫልዩ በማየትም ሳይን ቴታም ኮስ ቴታም ዘሴም የሚመጣበት 45 ላይ ነው። በዛም ማየት እንችላለን ማለት ነው። ግን ገስ ከማድረግ አሰራሩ በዚህ መሰረት ነው ማለት ነው። ሌላ ወደ ሲ ላይ በምንመጣበት ጊዜ ሳይን እና ኮስ፣ ስለዚህ ሳይን 70 ዲግሪ እና እንደገና ደግሞ ኮስ ቴታ። ስለዚህ ሳይን እና ኮስ ምንድን ናቸው? ዘያር ኮፈንክሽን ናቸው ብለናል። ስለዚህ የእነዚህ ሁለቱ አንግል ድምራቸው የ70 እና የቴታ አንግል ድምር ስንት መምጣት አለበት? 90 መምጣት አለበት። ለምን? እኩል ስላለ ማለት ነው። ስለዚህ ቴታን ካልኩሌት በምታደርጉበት ጊዜ ከ90 ላይ 70 ይቀነሳል ይዞርና ቴታን ሶልቭም እንደማድረግ ማለት ነው 20 ዲግሪ ይመጣል ማለት ነው። ስለዚህ ይሄ የሲ ቫልዩ 20 ዲግሪ ነው፣ የቢ ቫልዩ 45 ነው፣ ኤ ደግሞ 60 ነው። አሁን ደግሞ የቀሩትን እንስራቸው። ከዲ በኋላ ያለውን ስንሰራ 1 ኢኳል ቱ ሳይን ቴታ ኦቨር ኮስ 80 ነው የሚለው። ስለዚህ ይህንን ክሪስ ክሮስ አድርጉት። ይህን ኦቨር ዋን አድርጋችሁ ክሪስ ክሮስ ስታደርጉት ኮስ 80 ኢኳል ቱ ሳይን ቴታ ነው የሚመጣው። ስለዚህ ሳይን እና ኮስ ስለሆነ እነዚህ ሁለቱ ድምር ስንት መምጣት አለበት? 90 መምጣት አለበት። ስለዚህ ቴታ 10 ነው ማለት ነው። ይህን እነዚህ ጋር 80 ሲደመር ቴታ እኩል ይሆናል 90 ትሉትና ቴታን ካልኩሌት በምታደርጉበት ጊዜ 10 ዲግሪ መምጣት አለበት ማለት ነው። ሌላ ወደ ኢ ላይ ደግሞ በምንመጣበት ጊዜ ሳይን ቴታ ኦቨር ኮስ ቴታ ነው የሚለው። ስለዚህ ሳይን ኦቨር ኮስ የማን ሬሽዮ ነው? ታን ነው። ታን ቴታ ማለት ሳይን ቴታ ኦቨር ኮስ ቴታ ማለት ነው። ስለዚህ ይሄ ከኮት 35 ዲግሪ ጋር፣ ስለዚህ ታንና ኮት ምንድናቸው? ኮፈንክሽን ናቸው። ዛት ሚንስ ይሄ ቴታ እና እንደገና ደግሞ እዚህ ጋር 35 የሆነው የሁለቱ ድምር ስንት መምጣት አለበት? 90 መምጣት አለበት ማለት ነው። ስለዚህ ቴታ ስንት መሆን አለበት? ከ90 ላይ 35 ስትቀንሱ 55 መምጣት አለበት ማለት ነው። 55 ስትደምሩበት ነው ሪዛልቱ የሚመጣው። ኦኬ፣ ሌላ ፋይናሊ ኤፍ ላይ አሁንም እዚህ ጋር ምንድን ነው የምናየው? ይህን ኤክስፕሬሽን እዚህ ጋር ነው ሳይን ኦቨር ኮስ ማን ነው? ታን ነው። ስለዚህ ታን 70 ነው ማለት ነው። እንደገና ደግሞ እዚህ ጋር ኮስ ኦቨር ሳይን ኮት ማለት ነው፣ ኮት ቴታ ማለት ነው። ስለዚህ ታን እና ኮት ኮፈንክሽን ስለሆኑ የእነዚህ የሁለቱ ድምር 90 መምጣት ስላለበት ቴታ ስንት ነው የሚመጣው? 20 ነው። ያው በአሰራር ለማሳየት ነው ለሁላችሁም አንደርስታንድ እንድታደርጉት እንጂ ዝም ብሎ በቃል መናገር ይቻላል እያንዳንዱ ማለት ነው። ስለዚህ ይሄ 90 ሲቀነስ 70 ዊችዝ 20 ይመጣል ማለት ነው። ስለዚህ በዛ መሰረት ነው የሚሰራው። እዚህ ጋር ምንድን ነው ያየንበት ነገር የሚለውን ነገር ስናይ ግን ዋነኛው ኮፈንክሽን ቫሊዎችን እንዴት ሶልቭ እናደርጋለን ዩዚንግ ትሪግኖሜትሪክ ቫሊዩ ማለት ነው። ኦኬ 14ኛው ላይ ኢፍ ቴታ ኢዝ ኦፕቲዩስ ነው የሚለን ኤንድ ኮስ ቴታ ኢኳል ቱ ማይነስ 4 ኦቨር 5 ፋይንድ ሳይን ቴታ ታን ቴታ ኮሴክ ኮት። ስለዚህ እዚህ ጋር የተሰጠን ኮንዲሽን አለ። ኦፕቲዩስ ብሎናል ማለት በሌላ አባባል ሰከንድ ኳድራንት ነው። እነዚህ ላይ በደንብ ፎከስ ማድረግ አለብን። ሰከንድ ኳድራንት ነው አንግሉ። ስለዚህ ኢን ሰከንድ ኳድራንት ኤክስፔክት የምናደርገው ነገር አለ። ሳይን ፖዘቲቭ ነው የምንጠብቀው፣ እንደገና ደግሞ ታን ኔጌቲቭ ነው የምንጠብቀው መልሳችንን ማለት ነው።
cosec e sine reciprocal ስለሆነ pozitiv ነው የምንጠብቀው second quadrant ላይ cot negative ነው የምንጠብቀው መልሳችን ራሱ በዚህ መሰረት አንደርስታንድ ማድረግ አለብን ስለዚህ ይሄንን በቀላሉ ለመስራት negative ፎንቶውና positive ፎንቶውን እንወስዳለን ማለት ነው cos theta which is 4 over 5 negative ፎንቶታችሁ positive ፎንቶ ተወስዱት በዚህ መሰረት ነው የሚመጣው ማለት ነው ከዛን በኋላ right angle triangle construct እናድርግ እዚህ ጋር ቀለል ባለ ሁኔታ አንደርስታንድ ለማድረግ ይሄንን 90 ዲግሪ አለ እዚህ ጋር ደግሞ ቴታ አለ ሪዛልቱ ላይ ማለት ነው ስለዚህ cos ማን ማለት ነው x over r ማለት ነው እዚህ ጋር የሚያሳየው ስለዚህ የx ን ቫልዩ 4 መውሰድ ትችላላችሁ ኤግዛክት 4 ነው ማለት አይደለም አሁን ለምሳሌ 16 በ4 ብናባዛው ማለት ነው 16 ይሆናል ይሄን በ4 ብናባዛው ደግሞ 20 ይሆናል ሬሽዮ ስለሆነ ሬሽዮ ምንም ኢፌክት ስለሌለው ነው እዚህ ጋር ባለበት ኮንዲሽን ስለዚህ ይችን 4 እንበላት እንደገና ደግሞ ይሄንን ቫልዩ ማለት ነው 5 እንበላው በፓይታጎረስ ካልኩሌት ታደርጉት ይሄ 3 ነው የሚመጣው ማለት ነው አንዱ ሌግ ስለዚህ የቀረውን 6ቱንም ሶሪ 5ቱንም በሙሉ ካልኩሌት ማድረግ ይቻላል ማለት ነው ስለዚህ ኮስ ተሰጥቶን ምንድነው የጠየቀን ሳይን ስለዚህ ሳይን ቴታ ምንድነው በዚህ ዲፊኒሽን መሰረት ፎር ዚስ ትሪያንግል ትሪያንግሉን እያያያችሁ ነው ኦፖዚት 3 ነው ኦቨር ሃይፖተነሱ 5 ነው ይሄ ያለ ስለዚህ ሰከንድ ኳድራንት ስላለ ፖዚቲቭ ነው የምታደርጉት ሌላ ደግሞ ታን ታን ቴታ ኦፖዚት ኦቨር አጀሰንት ስለዚህ ታን ኢን ዘ ሰከንድ ኳድራንት ምንድነው ስንል ኔጌቲቭ ስለሆነ ኔጌቲቭ ታረጋላችሁ ሌላ ደግሞ ኮሴክ ስለዚህ ኮሴክ ቴታ ኦሬዲ ሳይንን ስላገኘን ሪሲፕሮካል ነው የምናደርገው 5 ኦቨር 3 ምንም ካልኩሌት የምናደርገው ነገር አይደለም ሌላ ደግሞ ታንን ስላገኘን ኮት ኮት ቴታ ሪሲፕሮካሉ ነው ለዛ ማይነስ 4 ኦቨር 3 ስለዚህ ስንት ካልኩሌት አደረግን 4 ምንድነው የሚቀረን ሌላ ሴክ ነው ስለዚህ ኦሬዲ የተሰጠናል ኮሴክ ቴታ ኔጌቲቭ ነው የተሰጠን ማለት ነው ትክክለኛ ቫልዩ ስለዚህ የሴክ ቴታ ሪሲፕሮካል ኦኬ ሪሲፕሮካሉ ማን ነው በምንልበት ጊዜ ማይነስ 5 ኦቨር 4 ይመጣል ማለት ነው ስለዚህ ይሄንን right angle triangle construct በማድረግ ከዚች right angle triangle definition በመነሳት አንዱ ነው የተሰጠን አምስቱን ግን calculate ማድረግ እንችላለን ማለት ነው ይሄ አንድ method ነው እና simple shortcut የሚባለው ነው ሌላም method ደግሞ በpythagorean identity ነው apply የምታደርጉት ማለት ነው